በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሰግንሻለሁ ነፍሴ ደስ እያላት አርፋ የምትኖረው በአንቺ ተደግፋ እናቷ አድርጋሽ ነው። በልቤ አስቤ በቃል የገለጽኩት ምናለ እምዬ ባንቺ ያላገኘሁት። ስምሽ ጉልበት ሆኖ ዘወትር አበርትቶኝ፣ ምልጃሽ እምነት ሆኖ በእውነት አጽንቶኝ፣ ስንት መከራ ከሞት አምልጫለሁ፣ አጥፊዎቼ ጠፍተው በዓይኔ አይቻለሁ። ተመስገን ተመስገን የኔና ድንግል እመቤቴ፣ አንቺ እኮ ልዩ ነሽ ጥሪትና ሀብቴ። የሚጠሉኝ በዝተው ዙሪያዬን ከበውኝ፣ ከፍ ከፍ እላለሁ መችለው ሊጠጉኝ። እኔ ስለ ነገ ፈጽሞ አላስብም፣ ምን ይሆናል እያልኩኝ ለአፍታ አልጨነቅም። ትላንቴ ካንቺ ጋር ጣፍጦ እንዳማረ፣ ደስታ ምስጋናዬ ዘወትር መሰከረ። ዓለምና ሰዎች በጠማማ ሆነው የሚሉት ብዙ አለ ከእውነት ተለይተው፣ ያችን የፍርድ ቀን ዋጋዋን የረሱ ስንቶች ድንገት ቀርበው ቅጣት ቀመሱ። አወይ አወይ አለማወቅ ወይ መካሪ ማጣት፣ የሰው ልጅ ረከሰ ክብሩን አላወቃ። በልቡ መታበይ ትዕቢት ተሞልቶ፣ በከንቱ አለቀ ከሕግ ውጭ አይቶ። ዝሙትና ገንዘብ ልቡን ሰውረውት፣ አስመሳይ ተሙለጭላጭ አጋንንት አረጉት። ራሱን በሥጋ ውስጥ በረቂቅ ደብቆ፣ ሰይጣን ቀለደበት ከአምላኩ አላቆ። አንቺ የልቤ ፀሐይ፣ አመሰግንሽ ዘንድ ምክንያቴ ብዙ ነው። ከሕፃንነቴ እስከ ዛሬ ድረስ ስትረጅኝ አያለው። ሁሌም ጠዋት ማታ እንደ ቅዱስ ኤፍሬም ሰዓሊ ነን እላለሁ። ለስምሽ ተጋለው ትውልድ ነኝና፣ ብፅዕት እላለሁ ሁሌም ጠራሻለሁ። አንቺ የልቤ ፀሐይ፣ አመሰግንሽ ዘንድ ምክንያቴ ብዙ ነው። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተዋህዶ የአምላክ ስጦታ የጥንቲቱ እምነት፣ ሁሉንም በሁሉ የያዘች ሃይማኖት፣ ከቃሉ ሳትወጣ ከትእዛዛቱ፣ ስንቱን አብቅታለች ለክብር ለመንግስቱ። የሕይወት ምሰሶ ሁሌም የምትቆም፣ ጸበሏ እምነቷ ፈዋሽ ነው ለዓለም። ተዋህዶ ብቻ እንከን የሌለባት ዘላለም የምትኖር ጽኑኛ እምነት። የነቢያት ጽናት የሐዋርያት ትምህርት፣ ይፈልቃል ከውስጧ የጌታ ታምራት። የክርስቶስ ስብከት ፍቅሩ መሰረቷ፣ በደሙ የገነባ ስርዓተ ጉልላቷ። ሆኖላት አጸና እስከዚህ ዘመን፣ ገና ያኖራታል እያየ በዓይን። ስጦታ ሰጥቷታል እናቱን እንደናት፣ በዮሐንስ በኩል እኛም ተሸልመናት።
አላፍ መላእክት ሁሌ የሚጠብቋት የቅዱሳን ምልጃ ፍጹም ሳይለያት ታምና ትኖራለች በፍቅር በጽናት። ይህቺ ተዋህዶ ነች የማትጠፋ ናት። ሰው ያልፈለሰፋት የአምላክ ጥበብ አንድ የሆነባት ሕዝብና አሕዛብ በእናቴ እቅፍ የጌታ ልጅ አድርጋኝ አጥምቃ ቁርባ ሕይወት የሰጠችኝ ብዙዎች ቢክዷት ውለታዋን ረስተው ያጎረሰ እጆቿን ቢነክሷት ጨክነው እጆቿ በእምነት ለሷ ተሰውተው ሰማዕትነትን ተቀብለው ቆርጠው መስቀሉን መሸከም ለእነርሱ ሕይወት ነው። በእናት በኦርቶዶክስ ከብረው ታዩባት። ቃሉን ስናነበው ይህ ሊሆን ግድ ነው፣ እውነተኛይቱን የሚመሰክር ነው። እስቲ ሁን ግድ የለም ለጌታ ትቻለው። ትንቢቱ የሚፈጸም መምጫውም ቅርብ ነው። ከጠባቢቱ በር እነሆ ገብተናል። መከራው ስቃዩ መቼ ያስቆመናል? መስቀሉን አንግተን ታቦቱንም ይዘን ስንሞት ስንሰደድ ስንወርቅ እንኖራለን። ይህ ጊዜ አምላክ በእውነት አየን። በብዙ መከራ የእርሱ ልጆች ተባልን። ጸንተን ደግሞ እንቁም በሃይማኖታችን። እንማር እንመስክር ኋላ ሳይፈረድብን። ሁሌም ማትጠፋ ማትታደሰው የሰጠ አምላክ ነው አይደለም ከሰው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል ይገሏችኋልም። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ግን እርሱ ይድናል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 9 እስከ 13። ወስብሐት ለእግዚአብሔር።